የቅዱስ ላሊበላና የምነና ህይወት ትዳርና ስልጣነ ክህነት ቅዱስ ላሊበላ ከወንድሙ ከአጼ ገብረ ማርያምና ከዘመዶቹ እንዲሁም ከወንድሙ አሽከሮች የሚሰነዘርበትን የስድብ ውርጅብኝና ውርደት መሳለቂያ መሆኑን እየሰማ ታግሶ ሊቋቋማቸው አልቻለም። ዘመዶቹ ላሊበላን በማሽሟጠጥ አንተ የነገስክ እንደሆን ትሸጠናለ እያሉ ጠዋት ማታ በየጊዜው ስለሚዘብቱበትና ስለሚያፌዙበት ቅዱስ ላሊበላ በእኔ ምክንያት ለዘመዶቼና ለወገኖቼ እንቅፋት ሆንኩባቸው በእግዚአብሔርም ዘንድ የተጠሉ ሊሆኑብኝ ነው ብሎ አሰበ። ስለዚህ ከሰው ጋር ከመኖር ከዱር አራዊት ጋር መኖር ይሻላል ከዘመድ ባዶ ከዘው ምድረ በዳ እንደተባለው ከሰው አንደበት መራራና ክፋት የተነሳ ከሞት ያደርሳል ካለ በኋላ የሄኖክን ንግግር ይጠቅስና ያስታውሳል። ሄኖክ ከሰው ተለይቶ ገዳም ቢገባ ወይም ኑሮን ቢመሰርት ቢቀመጥ የዱር አራዊት አልተጣሉትም። ከሰው በመለየቱ የተሰወረ ምስጢር ተገለጸለት። ወደ ሰማይ በህይወቱ አርጓል። ኤልያስም ከኤልዛቤል ሸሽቶ ገዳም ገብቶ ቢቀመጥ በአሞራዎች አፍ ፍሬ የመጣለት ከመመገብ በስተቀር የዱር አራዊት አልተጣሉትም። በዚህ የተነሳ ሞትን ሳይቀምስ ወደ ገነት አርጓል። ዮሐንስም በምድረ በዳ ገዳም ሲቀመጥ አንበሳዎችና ሌሎች አራዊት እንደወንድ ሆኑት እንጂ አልተጣሉትም። ሄሮድስ ግን የወንድምህን የፊሊፖስን ሚስት ማግባት አይገባህም ስላለው በሰይፍ አንገቱን አስቆረጠው። ስለዚህ ከሰው ጋር ከመኖር ከዱር አራዊት ጋር መኖር ይሻላል ብሎ የሰው ድምፅ ከማይሰማበት ጫካ ገብቶ ጠዋት ማታ ሌት ተቀን በመጸለይና በማልቀስ በጾምና በስግደት ወደ እግዚአብሔር እያመለከተ ኖረ። ስለ ምግቡም እስራኤል በምድረ በዳ ተቀምጠው ምድረ ርስታቸውን እስከሚወርሱ እግዚአብሔር እንደሚመግባቸው ሁሉ ላሊበላም በመንፈስ ቅዱስ ኃይል እየተጽናና ሲመግበውና የሚበሉትን የዱር አራዊት በማደን ነበር የሚመገበው። ከዕለታት አንድ ቀን መልአኩ ቅዱስ ገብርኤል መጥቶ ቅዱስ ላሊበላን የእግዚአብሔር ሰው አገልጋይና ባለሟይ ሆይ ሰላም ላንተ ይሁን ሲለው ቅዱስ ላሊበላ በሰላም ቃል የምትናገረኝ ማነ? አለው። እኔ ጠባቂህና የሰባቱን ሰማያት ምስጢር ያሰጠሁ ገብርኤል ነኝ አለው። ላሊበላም ጌታዬ ሆይ ሰላምህ በእኔ ላይ ይረፍ አለ። ቅዱስ ገብርኤል በመቀጠል የምነግርህን ልብ አድርገህ ስማኝ። ነገ አሁን በመጣሁበት ሰዓት አንዲት ልጃገረድ እመቤት በእግዚአብሔር ዘንድ እንዳንተ የተመረጠች ትመጣለች። ሥራዋ ሁሉ ካንተ ጋር የተስተካከለ ነው። ይህች ልጅ ለአንተ ሚስት ትሆናለች፣ የተመረጠች ናት። ሥራዋም ካንተ ሥነ ምግባር የሚያንስ አይደለም። የልብህን የምትፈጽምልህ አነጋገሯና አለባበሷ ሥነ ሥርዓት ያለው ነው። ይህንን ቃል የምነግርህ ከእግዚአብሔር ዘንድ የተፈቀደልን ስለሆነ አሁን እንደነገርኩ አድርገ ንገራት። የነገርኩህም እግዚአብሔር እንዳዘዘኝ ነው። ልጅም ትወልዳለህ አለው። ቅዱስ ላሊበላ ቅዱስ ገብርኤል የነገረውን ሰምቶ ጌታ ሆይ በሰባቱ ሰማያት ያሉትን አስደናቂዎች ምስጢራት ሁሉ አሳየኸኝ። ተመልክቼ ደንግጬ ስወድቅ አንስተ አይዞ ይህችን ድንጋጤ አስባት ያልከኝ ለዚህን ነው? ሚስት ማግባት እንዴት ይገባኛል? አለ። መልአኩም ላሊበላን እንዲህ አለው፣ ሚስት ማግባት ኃጢአት መሰለህን? የእግዚአብሔር ሰው ሆይ ቢለውም ላሊበላ የእግዚአብሔርን መልአክ አጥብቆ ተቃወመ። መልአኩ ገብርኤል ግን የእግዚአብሔርን ትእዛዝ ልትጽል ትችላለህን? ወይስ ያለ ሴት ልትወልድ ትችላለህ? ስላለው ቅዱስ ላሊበላ በመፍራት የእግዚአብሔር ፈቃድ ከሆነ ይሁን፣ የኔ ፈቃድ ግን ብቸኛ ሆኜ ብኖር ወድ ነበር አለው። ከዚህ በኋላ ቅዱስ ገብርኤል ተሰወረ። በማግስቱ ቅዱስ ገብርኤል እንደነገረው በተወሰነው ሰዓት መስቀል ክብራ ምግብ ይዛ
ማንም ሳያያት በመንፈስ ቅዱስ መሪነት ላሊበላ ካለበት መጣች። ላሊበላም አይቶ የእግዚአብሔር ፈቃዱና ትእዛዝ መሆኑን ተረድቶ ቅዱስ ገብርኤል የነገረውን ሁሉ ነገራት። እሷም የነገራትን ሰምታ ወላጆቿ ጋር ሄዳ ያየችውንና ላሊበላ የነገራትን ሁሉ ለአባቷና ለእናቷ ነገረቻቸው። ከዚያን ቀን ጀምሮ ምግብና ውሃ እየወሰደች ተሰጠው ነበር። የመስቀል ክብረ አባት እግዚአብሔርን የሚፈራ ሰውን የሚያከብር ደግ ሰው ስለነበር መስቀል ክብራ ከመናገሯ በፊት ከላሊበላ ጋር መነጋገሯን አውቆ እንደነገረችው ሄደሽ አምጪዋላት። እርሷም አባቷ እንዳዘዛትና እንደነገራት አባቴ ይጠራሃል ብላ ላሊበላን ይዛው መጣች። የመስቀል ክብረ አባት ስምዖን ከቅዱስ ላሊበላ ጋር ሰላምታ ከተለዋወጠ በኋላ ላሊበላን ሊፈትነው ልጄን ለምን ታታልላታለህ? አለው። ላሊበላም እኔ አላታላትም፣ ፈቃዱ የኔ ሳይሆን የእግዚአብሔር ትእዛዝ ነው። አሁንም የኔ ፈቃድ ከሆነ ፈራሽ ነው፣ ሊሆን አይችልም። የእግዚአብሔር ፈቃድና ትእዛዝ ከሆነ ግን አይቀርም፣ ይፈጸማልም ሲል ላሊበላ በትህትና መልስ ሰጠ። በዚህ ጊዜ የመስቀል ክብረ አባት ስምዖን ከእግዚአብሔር የታዘዘ መልአክ የነገረውን ሁሉ ስላስረዳው የመስቀል ክብረ አባት ስምዖን ሚስቱን ሶፊያን ጠርቶ ልጃቸው መስቀል ክብራ ለላሊበላ ሚስት እንድትሆን አማከራት። ባልና ሚስቱን የላሊበላ አነጋገር በጣም አስገረማቸው። የእግዚአብሔር ጸጋ በላሊበላ ላይ አድሮ ስላዩና ፈቃዱም የእግዚአብሔር በመሆኑ ፈቃደኛነታቸውን ገለጹለት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ባዘዘው መሰረት በስነ ስርዓት ጋብቻ ልጃቸው መስቀል ክብራን ዳሩለት። ይስሐቅና ርብቃ እንደተመረቁ ላሊበላና መስቀል ክብራ የተባረኩና የተቀደሱ እንዲሆኑ ከጋብቻቸውም የተቀደሰ የተባረከ ዘር አግኝተው ፍሬውን እንዲያዩ እግዚአብሔር ፈቃዱ ይሁን ብለው በጋብቻቸው ቀን ጥሪ የተደረገላቸው ዘመድ አዝማድ መረቋቸው። ላሊበላና መስቀል ክብራ በጥኑ ስነ ምግባር በጸሎትና በስግደት እንዳሉ አጼ ሐርቤ ገብረ ማርያም ቅዱስ ላሊበላን ለመግደል ፈለጉ። ከአሽከሮቹ አንዱ ከሳሽ ሌሎቹ በሐሰት እንዲመሰክሩ ሆነ ተብሎ ለንጉሱ ባለሟሎች ስለተነገራቸው ቅዱስ ላሊበላና መስቀል ክብራ ካሉበት ቦታ አሽከሮቹ ሄደው ቅዱስ ላሊበላን ይዘውት እንዲመጡ ንጉስ ሐርቤ አዘዘ። በታዘዙ መሰረት ቅዱስ ላሊበላን ንጉስ ሐርቤ ጠርቶሃልና ተነስ እንሂድ አሉት። በዚህ ጊዜ ቅዱስ ላሊበላ የተላኩን ወታደሮች በምን ምክንያት ነው ንጉሱ የጠራኝ? ወንድሜ ሲሆን በነገሰበት ዘመን መደሰትና መዝናናት ሲገባኝ ከእርሱና ከዘመዶቼ ፊት ተወግጄ በመሰደድና በችግር በመሰቃየት በመንከራተት እኖራለሁ። ምን በደል ሳይኖርብኝ እነሆ ከዱር አራዊት ጋር በግዴታ በምድረ በዳ ለመኖር ተገደድኩ። አሁን ከበረሃ ተደብቄ ካለው ማን ነገረብኝና እናንተን አምጡት ብሎ ላከ። ለክፉ እንጂ ለበጎ አለመሆኑን አውቄያለሁ። እስቲ እናንተ የተላካችሁት ወንድሞቼ ሆይ ጉዳዩን ንገሩኝ አላቸው። እነርሱም እኛ አምጡት ተብለን ታዘን እንጂ የተጠራህበትን ምክንያት አናውቅም። ይልቁንስ ተነስና እንሂድ፣ እዚያው ስትደርስ የተጠራህበትን ምክንያት ትረዳዋለህ ብለው እያጣደፉ ወደ ንጉሱ ወሰዱት። ከዚያ እንደደረሰ ንጉስ አጼ ገብረ ማርያም በእኔ መንግስት ውስጥ ሊደረግ የማይገባ ተግባር ነው የፈጸምከው። ይሄውም ለሌላ ሰው የታጨችውን ልጃገረድ አስገድደህ ወስደህ ያገባኸው ብሎ ጠየቀው። ቅዱስ ላሊበላ ለቀረበ ጥያቄ አጼ ገብረ ማርያምን ለጠየከኝ መልስ እንድሰጥ ፍቀድልኝ አለው። ንጉሱም ፈቅጄልሃለሁ ተናገር አለው። ቅዱስ ላሊበላ ንጉስ ሆይ በአንተ ዘመን በሌላ ሰው የታጨችውን ሴት አልወሰድኩም አላገባውም። እግዚአብሔር መልአኩ ቅዱስ ገብርኤልን ልኮ እንዳገባ የፈቀደልኝን ነው ያገባሁት አለ። በሐሰት እንዲመሰክሩ የታደሙት ንጉሱ አሽከሮች ቀርበው ለሌላ ሰው የታጨችውን ሴት ለመውሰዱና ለማግባቱ እናውቃለን ሲሉ በሐሰት መሰከሩበት።
አባቱ ዳኛ ልጁ ቀማኛ እንደተባለው አጼ ገብረ ማርያም ይህንን መነሻ አድርጎ ላሊበላ እንዲገረፍ አዞ ሊያስቀድስ ወደ ቤተ ክርስቲያን ሄደ። ቅዱስ ላሊበላ በሚገረፍበት ጊዜ አንተ አምላኬ ተማጽኛለሁ እንባዬ መጠጋዬ አንተው ነህ በክንፈ ረድኤትህ ሰውረኝ የሚለው መዝሙረ ዳዊት በህሊናው ይደግም ነበር። መዝሙረ ዳዊት 30 ላይ አጼ ገብረ ማርያም አስቀድሶ ሲመለስ ከእርሱ ጋር አብረው ያስቀደሱትን መሳፍንቶች ይህ የምሰማው ድምጽ ምንድነው ብሎ ጥያቄ ጠየቃቸው። እነርሱም ወደ ቤተ ክርስቲያን ስትሄድ ላሊበላ እንዲገረፍ ስለ አዘዝክ በአዘዝከው መሰረት እስካሁን ድረስ እየተገረፈ ነው አሉት። ንጉሱም ለይምሰል ላሊበላ በግርፋቱ ብዛትና ኃይለኝነት የሞተ መስሎት ደንግጦ ግርፋቱ እንዲቆምና ላሊበላ እንዲመጣ አዘዘ። ቅዱስ ላሊበላ ከአጼ ገብረ ማርያም ቀርቦ ሰውነቱ ሲታይ ከሰውነቱ ላይ ምንም ሰንበር ስላልተገኘበት ንጉሱና የንጉሱ አጃቢዎች አይተው ተደነቁ። ከዚህ በኋላ ንጉስ ገብረ ማርያም ቅዱስ ላሊበላ ሄዶ ለሚስቱ ለመስቀል ክብራ የደረሰበትን በደል ሁሉ ነገራት። መስቀል ክብራ የቢሃት እመቤት ትባላለች። ቢሃት ማለት ንግስት፣ ቅምጥል፣ ድልድል፣ ተመሳሳይና ወደር የሌላት ወይዘሮ ማለት ነው። ጎጃሞችና በጌ ምድሮች ማለት ምእመናን፣ ሳሚዎች፣ ልበዳሪ ይሏታል። ፍቺውም ምእመናን ልብ አድርጊ ልብ አሳድሪብን የሁሉ በላይ ነሽ ማለት ነው። ቅዱስ ላሊበላ ለመስቀል ክብራ የደረሰብኝን ግርፋት ቅዱስ ገብርኤል በክንፈ ረድኤቱ እንደጋሻ ከልሎ ከደረሰብኝ ከባድ ግርፋት አዳነኝ ብሎ ሲነግራት መስቀል ክብራም ሰምታ በአንድ ላይ ሆነው ከግርፋት ላዳነው እግዚአብሔር አመሰገኑ። በዚህ አይነት ከሰው ጋር ከመኖር ከዱር አራዊት ጋር መኖር ይሻላል ብለው ቅዱስ ላሊበላና መስቀል ክብራ በረሃ ገብተው ሌት ተቀን እግዚአብሔርን በጾም በጸሎት በስደት በፍቅርና በሰላም እያመሰግኑ ሲኖሩ ምግባቸውም ቅጠላ ቅጠልና የዱር ፍራፍሬ ነበር። በዚህ አይነት ሲኖሩ አጼ ገብረ ማርያም ቅዱስ ላሊበላ ካለበት ተይዞ መጥቶ የመጨረሻ ጊዜ የሞት ፍርድ እንዲፈረድበት አሽከሮቹን አዘዘ። እነርሱም በየሀገሩና በየገዳማቱ አጥብቀው ሲፈልጓቸው ከዚህ ተነሱና እኔ ወደምመራቸው ተከተሉኝ አላቸው። ከዚህ በመቀጠል እኔ ገብርኤል ነኝ እስከ ፍጻሜ ዘመናችሁ ድረስ እንድጠብቃችሁ ከእግዚአብሔር ታዝዣለሁ ብሎ ላሊበላንና መስቀል ክብራን እየመራ በምስራቅ ሀገር ጥንታዊ ወደ ሆነችው በመጀመሪያ ጊዜ ከኢትዮጵያ ምድር ክርስትና ወደ ተቀበለችውና ወደ ተቀደሰችው ሀገር አደረሳቸው። ክርስትና የተቀበለችው ጥንታዊት አክሱም መሆኗ አያጠራጥርም። ከዚህ ከደረሳችሁ ይላል ቅዱስ ገብርኤል እስከምትለያዩና የምትኖሩበት ቦታ እስከሚወሰንላችሁ ድረስ ከዚህ ተቀመጡ እግዚአብሔር ትእዛዝ እስከሚደርሳችሁ ብሎ ተሰወራቸው። ቅዱስ ላሊበላና መስቀል ክብራ አክሱም ለትንሽ ቀናት እንደቆዩ ገብርኤል መጥቶ መስቀል ክብራን ላሊበላ ወደ ኢየሩሳሌም ስለሚሄድ ከዚያም ደርሶ እስከሚመለስ ድረስ አንቺ ከዚሁ መቀመጥ አለብሽ አላት። የሚሄድበትም ምክንያት አንደኛ ጌታችን ኢየሱስ ክርስቶስ ከመቤታችን ከድንግል ማርያም የተወለደበትን፣ ሁለተኛ ድንግል ማርያም ልጇ አማኑኤልን ይዛ የተሰደደችበትን፣ ሶስተኛ አምስት እንጀራና ሁለት አሳዎች ለ5000 ህዝብ ሴቶችና ልጆች ሳይቆጠሩ ፈትቶ ያጠገበበትና 12 ቅርጫት ከበሉት የተረፈበትን፣ አራተኛ ውሃውን ለውጦ ወይን ያደረገበትን፣ አምስተኛ በደብረ ታቦር ምስጢረ መለኮቱን የገለጠበትን የተሰቀለበትን፣ እኒህንና እነዚህን የመሳሰሉትን ብዙ ምስጢራትና ተአምራት ያደረገባቸውን ቦታዎች ለመጎብኘት ነው ብሎ ነገራት። መስቀል ክብራ ከማታውቀው ሀገር ከዘመድ ተለይታ ከዚህም ላሊበላ የሚለያት መሆኑንና ብቸኛ መሆኗን ተረድታ በጣም ሐዘን ተሰማት። ቅዱስ ገብርኤል የመስቀል ክብራን ሐዘን ተመልክቶ መስቀል ክብራ ሆይ ለምን ሐዘን ይገባሻል? አትዘኚ፣ አይዞሽ
ብቻሽን አትኖሪም በእግዚአብሔር ቀኝ በኩል የሚቆመው ቅዱስ ሚካኤል ብቻሽን እንዳትሆኚ ጠባቂ ይሆንሽ ዘንድ እግዚአብሔር አዞልሻል አላትና ላሊበላን ወደ ኢየሩሳሌም የሚሄድበት ሰዓት ስለደረሰ መስቀል ክብራን ተሰናበታትና እንሂዳለው ቅዱስ ላሊበላ ቅዱስ ገብርኤልን ባለቤቴ መስቀል ክብራን ለአንተ አገልጋይ የሆነችውን የሚጠብቃት የሚያረጋጋት ቅዱስ ሚካኤል ነው ብለህኝ አልነበረምን አሁን የታለ ሲለው እነሆ በመካከላችን ቆሟል ሲለው ላሊበላና መስቀል ክብራ ቅዱስ ሚካኤልን አዩትና በታላቅ ፍርሃት ከምድር ወድቀው ሰገዱለት ቅዱስ ሚካኤል ከወደቁበት ምድር አንስቶ እናንተ ከእግዚአብሔር ወዳጆች እኔ ባለንጀራችሁ ነኝ እንድጠብቃችሁ ከእግዚአብሔር የታዘዝኩ ስለሆነ ለምን ትሰግዱልኝ አላቸው ብሎ ፍርሃታቸውን አስወግዶ አረጋጋቸው ላሊበላና መስቀል ክብራ ከተረጋጉ በኋላ ሰላምታ በመለዋወጥ ያለ ሐዘንና ትካዜ በሰላም ተለያዩ ቅዱስ ላሊበላ ከቅዱስ ገብርኤል ጋር ወደ ኢየሩሳሌም ሄደ መስቀል ክብራ ከቅዱስ ሚካኤል ጋር ቀረች ላሊበላና መስቀል ክብራ በአይን ለመለያየት ቢራራቁ የሀገር መራራቅ ፍቅርን አይከለክላትም እንደተባለው ሁሉ የላሊበላ የመላኩ ፍቅር ከመስቀል ክብራ ፍቅር ጋር በተባበሩና ባለመለያየቱ የሁለቱም ፍቅር ገመድ ሊቆረጥ አልቻለም ስለዚህ ነው መስቀል ክብራን ላሊበላ ሲሰናበታት እርሷም ላሊበላን ስትሸኘው በደረስክበት ቦታ ሁሉ ቤተክርስቲያንም በምትሳለምበት በምትጸልይበት ጊዜ ነፍስን እንደምታስባት ሁሉ እኔንም አትርሳኝ የፍቅርህ ገመድ ሁለት አፍ ባለው ሰይፍ አይቆረጥምና የቃል ኪዳንህ ድንጋይ በመሮ አይበሳም ስለዚህ እንደ ነፍስህና እንደ ሥጋህ ቁጠረኝ የክርስቶስ አካል ከቤተ ክርስቲያን ጋር አንድ እንደመሆኗ መጠን ያንተና የእኔም ሰውነት አንድ ነው እንጂ ሁለት አካል አይደለም ይህን ተናግራ ስትጨርስ ላሊበላም አንቺን ብረሳ ቀኝ እጄ ትርሳኝ ልሳኔ ከጉሮሮዬ ይጣበቅ ከደረስኩበት ቦታ ሁሉ አልረሳሽም እህቴ ሆይ ከንፈሮቼ የተሳለሟቸው ሁሉ ያንቺ ከንፈሮች እንደተሳለሙ ይቆጠራል በምሄድበት ስፍራ ሁሉ የማደርገው በጎ ተግባር አንቺም ከኔ ጋር ሆነሽ እንደሰራሽ ይቆጠራል እንዳልሽው ሁሉ አንቺና እኔ አንድ አካል ነን እንጂ ሁለት አካል አይደለንም እግዚአብሔር አንድ ያደረገውን ሰው ሊለያየው አይችልምና ብሎ ተሰናበታት ቅዱስ ሚካኤል መስቀል ክብራን አክሱም አቅራቢያ ከሚገኘው ከአባ ጴንጠሌዮን ገዳም ደናግል ሴቶች ከሚኖሩበት ልዩ ገዳም ወስዶ ከገዳሙ ለሚኖሩት ቅዱሳት ደናግል አንስት እንደ እህቶቻችሁ ቁጠሯት አይዞሽ በሏት አደራ እኔ አልለያችሁም ከታዘዝኩት ደርሼ እስክመለስ ድረስ ሲላቸው ቅዱስ ሚካኤል መሆኑን አወቁ አቤቱ ጌታችን ሆይ እንደ እህት ሳይሆን እንደ እመቤት አድርገን ነው የምንከባከባትና የምናከብራት ረዴት አይለየን ብለው በክብር ተቀብለው ከሚኖሩበት ገዳም አስቀመጧት ቅዱስ ሚካኤል በየጊዜው እየመጣ መስቀል ክብራን እንዳታዝን ያጽናናት ነበር ቅዱስ ላሊበላ በቅዱስ ገብርኤል መሪነትና ኃያል ኢየሩሳሌም ደርሶ ጌታችን ኢየሱስ ክርስቶስ በዚህ ዓለም ያደረገውን ተአምራትና የተደረገባቸውን ቦታዎች አይቶ በእነዚሁ በሚደርስባቸው ቦታዎች ሲጸልይና ሲሰግድ ቅዱስ ገብርኤል ሰው ተመስሎ አብሮት ይጸልያል ይሰግዳል ቅዱስ ላሊበላ ጸሎቱን ጨርሶ ከሚያርፍበት ቦታ ከምን እንደመጣ ወይ ማን እንዳዘጋጀው ሳይታወቅ እንደበረድ የነጣ ለምላሜ ያማረና የሰመረ በጽዋው የሚጠጣ ልብ የሚያረካና የሚያስደስት እንደ ወተት የነጣ ዝግጁ ምግብና መጠጥ ተሰርቶ ያገኛል ላሊበላ የተዘጋጀለትን እግዚአብሔርን አመስግኖ ሲመገብ ቅዱስ ገብርኤልም ለቅዱስ ላሊበላ በተሰወረው ለቂቅ ረቂቅ ስልጣን የሚበላ በመምሰል አብሮ ይበላል
ይጠጣል። ላሊበላ በዚህ አይነት ለብዙ አመታት እንደኖረ ቅዱስ ገብርኤል በክንፈሬዴቱ ላሊበላን ካለበት ቦታ ይዞ በዚህ ዘመን በኢየሩሳሌም ከነበረው ርዕሰ ሊቃነ ጳጳሳት ፓትርያርክ ዘኢየሩሳሌም ወዳለበት ወስዶ አስተዋወቀው። ጳጳሱም ተመልክቶ አንተ ማን አለው። መልአኩ ገብርኤል በሰው አምላክ ሆኖ እኔ ገብርኤል ነኝ። ይህ የምታየው ላሊበላ ይባላል። በስራው ሁሉ የተወደደ ቸር ሰው ነው። ስለዚህ ከዚህ ዓለም እስካለ ድረስ ሌት ተቀን እንድጠብቀው ከእግዚአብሔር የታዘዝኩኝ ነኝ አለው። ጳጳሱ ገብርኤልን ሲጠይቀው ለመሆኑ ይህ ዘው ዜግነቱ የት ነው አለው። ገብርኤልም ለቀረበለት ጥያቄ ዜግነቱ ኢትዮጵያዊ ነው፣ ነገር ግን በእግዚአብሔር ዘንድ ክብርና ሞገስ ያገኘ ጸጋ መንፈስ ቅዱስ ያልተለየ በመላእክት ዘንድ የከበረና የተወደደ ነው። ከዚህ በመነሳት በእኔ መሪነት የሰባቱን ሰማያት ምስጢራት ሁሉ አይቷል። ለወደፊቱም በኢትዮጵያ ላይ ነክሶ 10 አብያተ መቅደስ ያለ ጭቃና ያለ እንጨት ከአንዲት ጠፍጣፋ ቋጥኝ የሚያነጽ መሆኑን እግዚአብሔር ነግሮት ቅብአ መንግሥት ቀብቶ ስሙም ገብረ መስቀል እንዲባል አዟል ሲለው፣ ጳጳሱ ይህንን አስደናቂ ንግግር ከመልአኩ ገብርኤል ሰምቶ ልዑል እግዚአብሔርን ዓለም በየብሔሩ ያለ ቸር ወይም ያለ ምርጥ ሰዎች አልተወውም። ስለዚህ ነው መልአኩ ያማረ አንደበቱ እግዚአብሔርን ከማመስገንና ከመጾም ከመጸለይ በስተቀር ሌላ ትርፍ ነገር የማይወጣው ላሊበላን ያሳየኝ። አምላክ ለዘላለሙ ምስጋና ይገባ አለው። ቀደም ሲል ላሊበላ ምኞቱ ጌታችን ኢየሱስ ክርስቶስ በዚህ ዓለም ሲኖር የጎበኛቸውን ለማየት ስለሆነ ጳጳሱ ካለበት ክፍል ሄዶ ለመሰናበት ከጳጳሱ እግር ከምድር ወድቆ ሰገደለትና ቡራኬ ሰጥቶ እንዲሰደው ለመነው። ጳጳሱም እጁን ዘርግቶ ከወደቀበት አንስቶ አንገቱን አቀፈና በፈገግታና በፍቅር ሰላምታ ተሰጣጡ። ስለዚህ ሊቀ ጳጳሱ የሚከተለውን ትእዛዝ አስተላለፉ። እናንተ በኢየሩሳሌም የምትኖሩ ካህናትና ምእመናን ከላሊበላ ጫማ ስር እየተንበረከካችሁ ስገዱለት፣ በረከት ታገኛላችሁ። እግዚአብሔር የቀረበውና ያነገሰው የእግዚአብሔር ሹም ነው ስላላቸው በኢየሩሳሌም ያሉት ሁሉ እየመጡ የላሊበላን እግር ይታሹት ጀመር። በተለይም ቅዱስ ላሊበላ እግሩን የታጠበበትን ውሃ ደዌ የያዛቸው ሰዎች ቢረጩት ከደዌዋቸው ተፈወሱ፣ ዳኑ፣ ሙሉ ጤናማ ሆኑ። ቅዱስ ላሊበላ ለሊቀ ጳጳሱ ኢየሩሳሌም ሊመጣ የቻለበትንና በሀገሩ ላይ የደረሰበትን በደል ቅዱስ ገብርኤል ከእግዚአብሔር ታዞ ከሞት ያዳነው መሆኑን ከመጀመሪያው እስከ መጨረሻው ከነገረው በኋላ ቅዱስ ላሊበላ ለመጨረሻ ጊዜ ፓትርያርኩን የዓለም አባት ሆይ የምሄድበትን መንገድ ባርኩልኝ አላቸው። ሊቀ ጳጳሱም የሚከተለውን ቡራኬ ሰጠው። ያዕቆብ ወደ ምድረ ግብፅ ሲሄድ እግዚአብሔር አይዞ እኔ ካንተ ጋር ነኝ አትፍራ ብሎ እንደባረከውና እስራኤልን ቀን በደመና ሌሊት በብርሃን እንደመራቸው መንገድህን ያብራልህ አለና ተሰናበተው። ቅዱስ ላሊበላ ከጳጳሱ ዘንድ ቡራኬ ከተቀበለ በኋላ ጌታችን ኢየሱስ ክርስቶስ በኢየሩሳሌምና በግብፅ በተለያዩ ቦታዎች ያደረገውን ተአምራት ፈውስ፣ ወገኖቹ አይሁድ የፈጸሙበትን በደል ለብዙ ዓመታት እየተዘዋወረ ከተመለከተ በኋላ ለእኔ ለኃጢአተኛው ስትል ተደበደብክ፣ ተሰቀልክ፣ ሞት ተቀበርክ እያለ ሌት ተቀን ምርር ብሎ ስላለቀሰ ጌታችን ኢየሱስ ክርስቶስ ለቅዱስ ላሊበላ በርቀት ሳይሆን በሥጋ እንደለበሰ ሆኖ በግልጽ ታየው። ስለዚህ ቅዱስ ላሊበላ ያለበት ቦታ ከፀሐይ ብልጫ ያለው ብርሃን ሆነ፣ አንጸባረቀ። ከብርሃን ነጸብራቅ ብዛት የተነሳ ላሊበላ ለማየት አልቻለም፣ አይኑም በዘበዘው። በድንጋጤ ከምድር ወድቆ ሰገደ። ጌታችን ኢየሱስ ክርስቶስ እጁን ዘርግቶ ከወደቀበት አነሳውና አይዞህ ወዳጄ ላሊበላ፣
ሰላምታ ላንተ ይሁን ስጋ ለብሼ በመድር ላይ ያደረጉትን ተአምራት የተሰቀልኩበትን አይሁድ በኔ ላይ የፈጸሙብኝን በደል አይተ ተናንት ባሁኒቱ ሰዓት እጅግ ምርር ብለ ያለቀስከውንምባ ተቀብየልሃለሁ ስላለው ላሊበላ ጸጥ ብሎ ካዳመጠ በኋላ ደስ አለው ፈጣሪ እኔ የምለምንን ከመለምን በፊት ስለምታውቆ ልመናዬን ስማኝ ፈቃዴንና ምኞቴን ፈጽምልኝ አለው ጌታ ኢየሱስ ክርስቶስም ላሊበላን በሀገርህ ሳለ ስለደረሰብህ በደል አገርህን ጥለ ከወገን ተለይተ በመሰደድ በዲያቆኑና በውሻው አሳዛኝ ሞት የሚገድለውን በጽዋ የሞላውን መድኃኒት በመጠጣትህና በጥሩ ስነ ምግባር በመጾምህና በስግደት ከክፉ ነገር በመራቅህ የምትለምነኝን ስለማውቅ በአንተ ስም የተራበን ያበላ የታረዘ ያለበሰ ዝክርን የዘከረውን ሁሉ ምሬልሃለሁ። አጽምህ ካለበት ከተቀበረበት የጸለየና የተማጸነ የኔ ሥጋ ከተቀበረበት ወጥቶ እንደተሳለመና እንደተማጸነ እቆጥርለታለሁ። ለአንተ የሰጠው ቃል ኪዳንና ጥበብ ለማንም ሰው አላደረኩትም። ይህን ቃል ኪዳን የሰጠው በሕይወት ሳለ ነው። በኋላም ከዚህ ዓለም በሞት በመተለይበት ጊዜ ከወላጆቼ ከ12ቱ ሐዋርያት ጋር ነው የምትኖረው። ስለዚህ ቀደም ብዬ እንደነገርኩ 10 አብያተ መቅደስ ካንዲት ቋጥኝ ያለንጨትና ያለጭቃ ግድግዳውና ጣራው ማገሩና መሰሶ አምዱ የሚታነጹትና የሚፈጸሙት በዚህች በአንዲት ቋጥኝ ብቻ ነው። ጊዜውም አሁን ነው። ተመልሰ በገብርኤል መልእክት ወደ ኢትዮጵያ ሀገር ተነስና ሂድ። ስለምታነጻቸው አብያተ መቅደስ አይነት አንዱ ቤተ መቅደስ ከሌላው ቤተ መቅደስ አይመሳሰልም። ስላቢያ ተመቅደሶቹ ሥራ እግዚአብሔር በሰው ልጅ እጅ ማለት በቅዱስ ላሊበላ ላይ አድሮ እኒህን ያማሩ አብያተ መቅደስ የሰራ እያሉ ከያገሩ የሚመጡ ሰዎች እንዲያደንቁና እኔም እንድመሰገንባቸው በእነዚህ አብያተ መቅደስ ብዙ ሰዎች ድህነት የሚያገኙበት ነው። ለእነዚህ አብያተ መቅደስ አናጢያቸው ፍጻሜያቸው እኔ ራሴ ነኝ ሲል ጌታችን ኢየሱስ ክርስቶስ ቃል ኪዳን የገባለት መሆኑን የራሱ የቅዱስ ላሊበላ ገድል አብራርቶ ገልጾልናል። ቅዱስ ላሊበላ የተሰጠውን ቃል ካን ሰምቶ እጅግ ደስ አለውና አመስግኖ በቅዱስ ገብርኤል መሪነት ወደ ኢትዮጵያ መጥቶ አክሱም ደረሰ። ከባለቤቱ ከመስቀል ክብራ ለብዙ ዓመታት ስለተለያየ በተገናኙ ጊዜ አንገት ለአንገት ተያይዘው ሰላምታ ከተለዋወጡ በኋላ መስቀል ክብራ ለቅዱስ ገብርኤል እየሰገደች ቅዱስ ሚካኤል ከላሊበላ ከተለየው እስካሁን ድረስ እኔን እየጠበቀ ኖረ። አንተ ላሊበላን በሄድክበት ቦታ ሁሉ አንድ ሰዓት እንኳን ሳትለየው ጠብቀ በሰላም አምጥተ ስላገናኘኸኝ በጣም አመሰግናለሁ። ስላንተ ቸርነት ቀድሞ ስሰማ እመቤቴ ድንግል ማርያም እግዚአብሔር ወልድን ያለ አባት በድንግልና ጸንሳ በድንግልና እንድትወልድ ከእግዚአብሔር ታዘ ያበረከትካት መሆንክን ሰምቼ ሲገርመኝ ይኖር ነበር። ይህን የሚያመለክተው ከመላእክት ሁሉ የተመረጥክና የእግዚአብሔር ባለሟል መሆንን ነው። ስለዚህ በእግዚአብሔር ዘንድ በተሰጠህ አደራ ኃጢአታችን ሳታስብ እንድትጠብቀን ብላ ተማጸነችው። ቅዱስ ላሊበላና መስቀል ክብራ ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር እንደ ቤተሰብ ይወያዩ ነበር። ላሊበላ በኢየሩሳሌም በዙሪያዋ እየተዘዋወረ ያየው ሁሉ መስቀል ክብራ በኢትዮጵያ አክሱም አጠገብ በአባ ጴንጠሌዮን ገዳም ውስጥ ሆና በራእይ ማለት በግልጥ ታይ ነበር። ጌታችን ኢየሱስ ክርስቶስ ላሊበላን በመደጋገም ስመ መንግስት ገብረ መስቀል ተብሎ እንዲጠራ የሚስትህም ስም የቪሃት እመቤት መስቀል ክብራ እየተባለ እንዲጠራ ይህ ስያሜ ለጠላት የማይበገር አሸናፊ ማለት ነው። ባልና ሚስት አንድ አካል እንጂ ሁለት አይደሉም። ስለዚህ ስማችሁ አንድ መሆን አለበት። ንግስናና አስተዳደር ጌታችን ኢየሱስ ክርስቶስ ላሊበላን አሁን ተነስና በሚካኤልና በገብርኤል መሪነት ወንድም ገብረ ማርያም ካለበት እንድትሄድ
መንግስት ከአጼ ገብረ ማርያም አልፋ ላንተ ተሰጣለች የምትነክሰው ለሚያልፈው ለዚህ ዓለም አይደለም ቀደም ብዬ በሰማይ በገብርኤል መሪነት እንዳያያቸው 10 አብያተ መቅደስ እንጂ በእጅ ተገልጸው እንድታነጻቸው ነው በዚህ ተዛዝ መስረት ሚካኤል እና ገብርኤል በሰው አምሳል ሆነው ላሊበላን መስቀል ክብራን እየመሩ ወደ አጼ ገብረ ማርያም ዘንድ ሄዱ ንጉሱ አጼ ገብረ ማርያም እና ላሊበላ ከመገናኘቱ አስቀድሞ በፊት ጌታችን ኢየሱስ ክርስቶስ በራእይ በላሊበላ ላይ ያደረገውን በደል በማስታወስ በመደጋገም ገስጾ አሁንስ ስልጣነ መንግስትህን ለወንድምህ ለላሊበላ አስረክብ የሚል የጌታ ትእዛዝ ስለተሰጠው አጼ ገብረ ማርያም የደረሰበትን አስደንጋጭ ራእይ ትእዛዝ በማግስቱ አዋጅ አስነግሮ መሳፍንቱንና መኳንንቱ ሊቃውንቱንና ህዝቡን እንዲሰበሰቡ አዘዘ በኋላ ከጌታችን ኢየሱስ ክርስቶስ ዘንድ የተሰጠውን ትእዛዝ ለተሰበሰበው ህዝብ ነግሮ መኳንንቶቹና አሽከሮቹ ሰራዊቱ በሙሉ ተዘጋጅተውና ተሰልፈው 3 በወርቅ መጣምር የተንቆጠቆጡና የተጫኑ በቅሎች ተይዘው ላሊበላ ወዳለበት ማለትም አስቀድሞ ከሚመጣበት መንገድ ተሰልፎ እንዲጠብቅ አዘዘ። በዚህ መሰረት አጼ ገብረ ማርያም ሰራዊቱን አስከትሎ ጉዞውን ቀጠለ። አጼ ገብረ ማርያም ከበቅሎ እንዲወጣ ሰራዊቱ ቢለምኑትም ወንድሜን ላሊበላን እስከማገኝ ድረስ ከበቅሎ ጀርባ አልወጣም ብሎ በእግሩ ተጓዘ። አጼ ገብረ ማርያም የአምስት ሰዓት መንገድ እንደሄደና ከሚገናኙበት ቦታ ሲደርስ ቅዱስ ገብርኤል ላሊበላን ወንድምህ አጼ ገብረ ማርያም ካንተ ጋር ለመገናኘት ይቅርታ ለመጠየቅ መጥቷልና ተነስና ተገናኝ አለው። በቅድሚያ አጼ ገብረ ማርያም እየሮጠ ሄዶ ከላሊበላ ፊት በግንባሩ ተደፍቶ ሰገደ። ላሊበላም ከአጼ ገብረ ማርያም እግር ላይ ወድቆ ሰገደ። አጼ ገብረ ማርያምና ላሊበላ የታረቁበት አገር ሸጎላ ትባላለች። ገብረ ማርያም ከሚኖርባት ሐርቤይ ወይም መናገሻ ከተማ ደብረ ሮሃ ከተባለችው በስተምስራቅ የምትገኝ ናት። ከዚህ በኋላ ገብረ ማርያም ንጉሱና ላሊበላ ለመነጋገር ገለል ያለ ቦታ ስለሚያስፈልጋቸው የንጉሱ ሰራዊት ራቅ ብሎ እንዲቆሙ ንጉሱ አዘዘ። ላሊበላን ይዞ ለብቻቸው ሆነው ዙሪያው በወርቅ በብር ካጌጠ ሶራ ከተባለ ምንጣፍ ከተቀመጡ በኋላ ላሊበላ በእውነት ከአንጀት ይቅርታ እንዲደረግለት ማለት ከሀገር እንድትወጣ ባሳደድኩ ባስከረፍኩ ፍጹም ይቅርታ አድርግልኝ ብሎ ለመነው። ላሊበላ የእግዚአብሔር ወዳጅ ቂም በቀል የሌለው ቸር በመሆኑ ከልብ ይቅርታ አደረገለት። ሁለቱም ከእግዚአብሔር ዘንድ የተገለጸላቸውን የተነገራቸውን ተወያዩ። አጼ ገብረ ማርያም ለላሊበላ ያየውን እንዲህ ሲነግረው በራእይ የመንግስቴን ስልጣን ለአንተ ለወንድሜ እንዳስረክብህና በዙፋኔ እንድትቀመጥ እግዚአብሔር ገስጾ አዞኛል ብሎ ሲነግረው ቅዱስ ላሊበላም ከእግዚአብሔር ዘንድ የተነገረው እንዲህ ሲል ገለጸለት። እግዚአብሔር ቅባ መንግስት ከቀባኝ በኋላ የምትነግሰው ለዚህ ለሚያልፈው ዓለም ሳይሆን 10 አብያተ መቅደስ ካንዲት ቋጠኝ እንድታነጽ ነው ብሎ ነገረኝ አለው። አጼ ገብረ ማርያምና ላሊበላ ከመስቀል ክብራ ጋር ሆነው ወደ መናገሻ ከተማ ጉዟቸውን ቀጠሉ። ከቤተ መንግስቱ እንደደረሱ ህዝቡ በእልልታ በሆታ በእምቢልታ ነጋሪት የጎሰመ ካህናቱ በመዝሙርና በማህሌት በያሬዳዊ ዜማ ድምቀትና ግለት በተመላበት ስነ ስርዓት ተቀበሏቸው። እያንዳንዱ ልዩ ልዩ ጎሳ ህዝብ እንኳ ደህና መጣችሁ በማለት ለአቀባበሉ ልዩ ትኩረት ሰጡት። ከዚህ በኋላ በቤተ መንግስት ቅጥር ግቢ ባለው ታላቅ አዳራሽ ግብር ሆኖ በየማረጉ ቅደም ተከተል ከተበላና ከተጠጣ በኋላ በኢትዮጵያ ክፍለ ሀገራት በየአውራጃው ያለው ሹምና ህዝብ በአዋጁ እንዲወጣ አጼ ገብረ ማርያም ባስተላለፈው ትእዛዝ መሰረት ተሰበሰቡ።
ቅዱስ ላሊበላ ለብዙ ዘመናት ጠጉሩን ተላጭቶ ስለማያውቅ በዚያን ዘመን አንድ ንጉስ በሚነክስበት ቀን በቅድሚያ የራሱ ጠጉር መስተካከል አለበት። ይህን ባህላዊ ህግና ትውፊት ነበር። በዚህ ባህላዊና ነባራዊ ህግ አጼ ገብረ ማርያም ራሱ የወንድሙን ላሊበላን ጠጉሩን አስተካክሎ ካበቃ በኋላ ከመንበረ መንግስቱ አስቀምጦ የወርቅ ዘውድ ከራሱ ላይ በማስቀመጥና የወርቅ በትር በትረ መንግስት አስይዞ የወርቅ ሰይፍ አስጨብጦ የኢትዮጵያ ህዝብ ሆይ ላሊበላ እንደኔና እንደሌሎች ነገስታት በጳጳስ እጅ ተቀብቶ የነገሰ አይምሰላችሁ፣ በአንዱ አምላካችን እጅ ተቀብቶ የነገሰ መሆኑን አውቃችሁ እንድትገዙ ለመንግስቱ የሚገባውን ሁሉ አድርጉ። የመንግስቱ መጠሪያ ስም እግዚአብሔር ባወጣለት መሰረት ገብረ መስቀል መሆኑን ጭምር እንድትረዱ እንድታውቁ ብሎ አዘዘ። ቅዱስ ላሊበላ የነገሰበት ዘመንና ከነገሰ በኋላ የሰራቸውንና የሾማቸውን እንዲሁም አጼ ገብረ ማርያም መንግስቱን ለወንድሙ ለላሊበላ አስረከበ። ካስረከበ በኋላ መነነ። ፈረሱ አባታጠቅ ስሙ ቴዎድሮስ ጠላትን የሚበትን እንዳውሎ ነፋስ እኔ መዩ ቱርክ ባይ የምን